አንዲት እናት እኛ ጋር ከመጣች ሰዓት አንስተ በየ30 ደቂቃው የልጇን የልብ ምት ያላትን የቁርጠት መጠን ምጥ የምንለውን ማለት እንዲሁም በየ4 ሰዓቱ ደግሞ የጤናዋን ሁኔታ ደሟን እንለካለን። ምጥ ተፈጥሯዊ ሂደት ነው። ተፈጥሯዊ ሂደት ደግሞ ሁሌም የሚበረታታ ነገር ነው። ተፈጥሮውን ጠብቆ እስከሄደ ድረስ አስገዳጅ ሁኔታ እስካልገጠመን ድረስ በኖርማል አመጣ እንድትወልድ ነው የምንፈልገው። አስገዳጅ ሁኔታዎች ሲኖሩ ወደ ኦፕራሲዮን እንሄዳለን። አንዲት እናት አመጣ ስትወልድ ወዲያው ታገግማለች። የልጅና የእናት ፍቅር ተግባሮትን እንጨምራለን ማለት ነው። ያ ማለት ምን ማለት ነው? ወዲያው ጡት ማጥባት ትችላለች፣ ልጇን መንከባከብም ትችላለች። በተጨማሪ ደግሞ ከወሊድ ጋር የሚመጣ ደም መፍሰስን እንቀንሳለን። ያንን ስንቀንስ ደም የሚወስዱ እናቶችንም ቁጥር አብረን እንቀንሳለን ማለት ነው። በጣም አጭር ጊዜ ደግሞ የሆነ የሆስፒታል ቆይታ ይኖራታል። ያ ደግሞ ቤቷም ሄዳ የየዕለት ተዕለት ተግባሮቶቿን ለመከወን ይረዳታል። ተመጣጣኝ ክፍያም አግኝታ ስለሆነ አገልግሎቱን የምትሄደው ሁሉም እናት ደስተኛ ሆኖ ነው። በወሊድ ወቅት የመሞት አደጋ ከሚያመጡ ዋናው ምክንያት ደም መፍሰስ ስለሆነ ወሊድ በጤና ተቋም በሚካሄድበት ጊዜ ይህንን መከላከል እንችላለን። ጨቅላ ሕፃን እንደተወለደ የሚደረጉ እንክብካቤዎች አሉ። በቤት በመውለድ እነዚህን እንክብካቤዎች በማጣት የሚሞቱ ወደው የተወለዱ ሕፃናት ከወለዱ በኋላ እናቶች በከፍተኛ ደም መፍሰስ ወደ ሞት እና ጉዳት የሚሄድ አደጋ አለ። ከተወለደም በኋላ ለ24 ሰዓት እነዚህ በስታንዳርድ ቴክኒኮ ክትትሎች በማድረግ እና በመከላከል እናሳልፋለን። ስለዚህ ይሄ በጤና ተቋም በመውለድ የሚገኝ ትልቅ ትርፋት ነው ማለት ነው።